ይስጥልኝ። ይህ ቪዲዮ ለ12ኛ ክፍል ተፈታኞች ነው። እንዴት እንደምታጠኑ እንነጋገራለን። ለምሳሌ 12ኛ ክፍል ኬሚስትሪ ቴክስት ቡክ እንውሰድና እንዴት እንደምታጠኑ እንነጋገራለን ማለት ነው። መጀመሪያ ከማጥናችሁ በፊት ምንድነው በእያንዳንዱ ዩኒት at the end of this unit you should be able to የሚሉ አሉ። እነዚህን ሪቪዋቸውን ታያላችሁ ማለት ነው። መጀመሪያ ከማጥናታችሁ በፊት ምንድነው የሚመስሉት? ምክንያቱም አጥንተን ስንጨርስ አላማችን እነዚህ ጥያቄዎች መመለስ ነው። ምክንያቱም ምንድነው መጽሐፉን ያዘጋጁት አላማው ምንድነው? እነዚህ ልንመልስ ነው ማለት ነው በዚህ ዩኒት። ይህን ካደረጋችሁ በኋላ አሁንም ወደ ታች ትሄዱና ሜን ኮንቴንት ተብሎ ተጻፋሉ ማለት ነው። ሜን ኮንቴንቶች እነዚህንም ታያቻላችሁ ማለት ነው። ገረፍ እያደረጋችሁ ምንድነው በዚህ ዩኒት ውስጥ የሚካተቱት ነገሮች ምን ናቸው ይላል። ለምሳሌ ሆሞጂነስ እና ሄትሮጂነስ ሚክስቸር ይላል። ታይፕ ኦፍ ሶሉሽን ይላል። ሶሉሽን ፕሮሰስ ይላል። ሶሉቢሊቲ አስ አን ኢኩሊብሪየም ፕሮሰስ ይላል። ways of expressing concentration of solution ይላል። preparation of solution ይላል። solution geometry ይላል። describing reaction in solution ይላል። እነዚህ አሁን ለምሳሌ አጥንተን ስንጨርስ ሜን ኮንቴንቱ እነዚህ ናቸው። ስለዚህ እነዚህን ገረፍ አድርገን ወደ ማንበባችን እንቀጥላለን ማለት ነው። ስለዚህ እናነባለን። አይው ነጣጥሎ አስቀምጦልናል። ሌላኛው ማተኮር ያለብን ምንድነው ስፔሻሊ ፊዚክስ እና ኬሚስትሪ ኤክስፐሪመንት ላይ በጣም ማተኮር አለብን። ምክንያቱም በሪል ወርልድ ላይ በእውነታው ዓለም ላይ የሚከሰተው ቲዎሪቲካል ፓርቱ ሳይሆን ኤክስፐሪመንታል ፓርቱ ፕራክቲካል ፓርቱ ስለሆነ ፈተናም ምን ያክል አንደርስታንድ አድርጋችኋል ተብሎ የሚለውን ለመገምገም ኤክስፐሪመንት ላይ ያወጣሉ ማለት ነው። ስለዚህ እናንተ ኦብጀክቲቭ ምንድነው፣ አፓራተሱ፣ ኬሚካሉ፣ ፕሮሲጀሩ ምን ይመስላል የሚለው ዲፕሊ አንደርስታንድ ማድረግ አለባችሁ። በቃ የተወሰኑ ጥያቄዎች ከኤክስፐሪመንት አይቀርም፣ ኬሚስትሪ ፊዚክስም ማለት ነው። ከዚህ በመቀጠል ሌላ ፎከስ ማድረግ ያለባችሁ ስታጠኑ ምንድነው ሾርት ኖት መያዝ አለብን፣ እንዳትረሱ። ሾርት ኖት መያዝ አለባችሁ። ይሄ በጣም ወሳኝነት ያለው ነገር ነው ማለት ነው። ሾርት ኖት ብቻ በቂ አይደለም። ስታጠኑ ምንድነው ጥያቄ ማውጣት አለባችሁ። ኩዌሽን በጣም ነሰሰሪ ነው ማለት ነው ስታጠኑ። ይህንም መርሳት የለባችሁ። ሾርት ኖት ታወጣላችሁ፣ ከሾርት ኖት ጋር እኩል ጥያቄም እያወጣችሁ መሄዳችሁን እንዳስረሱ ማለት ነው። ከዚህ በመቀጠል ሌላ ምን አለ? አስክ ዋይ ኩዌሽንን መጠየቅ አለብን። ዋይ ኩዌሽን መጠየቅ አለብን። ዋይ ኩዌሽን በጣም ያስፈልጋል። ምክንያቱም ማረጋገጥ ይፈልጋሉ። ምን አውቀናል የሚለውን ነገር ማረጋገጥ ይፈልጋሉ ማለት ነው። ስለዚህ ምንድነው ለምንድነው የሚሉ ጥያቄዎችን ማውጣታችሁን እንዳዘነጉ ማለት ነው። ብዙ ጊዜ ሪዝን ነው የሚመጣ ፈተና ብዙ ጊዜ ካያችሁት። ለዚህ ነገር ምክንያቱ ምንድነው የሚል አይነት ሪዝን ጥያቄ ይመጣል ማለት ነው። ስለዚህ ምንድነው በማንኛው ኖርማል ምንድነው ወደ ኩዌሽን መቀየር። ኖርማል የሆነውን ነገር ምንድነው ኖርማል አለ። ይሄን ኖርማል ወደ ምን እንቀይራለን? ወደ ኩዌሽን።
ከዛ ምንድነው ይሄ ኩዌሽን ከቀየራችሁት በኋላ ምንድነው ወደ ኩዌሽን ከቀየራችሁ ምንድነው ኤዝሊ ምንድነው ሪመምበር እንድታደርጉት ያስችላችኋል ማለት ነው። ስለዚህ ማንኛውም ነገር ወደ ኩዌሽን እየቀየራችሁ የማጥናት ልምዱ ይኖራችሁ ማለት ነው። ሌላው ደግሞ ምንድነው ሪቪው ማድረግ ነው። እንደገና ያጠናነውን ነገር መለስ ብለን ምንድነው ሪቪው እናደርጋለን ማለት ነው። ስለዚህ ሪቪው በጣም ወሳኝ ነው ማለት ነው። ሪቪው በጣም ወሳኝነት አለው። ሪቪው በጣም ወሳኝነት አለው። ሪቪው እንደገና ክለሳ ታደርጋላችሁ ማለት ነው። ከዛ ይሄን ካደረጋችሁ በኋላ ምን ማድረግ ትጀምራላችሁ? ራሳችሁ መጠየቅ ትጀምራላችሁ ማለት ነው። ራሳችሁ መጠየቅ ትጀምራላችሁ። ምን ታደርጋላችሁ? አስክ yourself መጠየቅ ራሳችሁ መጠየቅ ትጀምራላችሁ ማለት ነው። እንዴት ራሳችሁን ቼክ ታደርጋላችሁ? አንደኛ ራሳችሁ ያወጣችሁት ኩዌሽኖች አሉ ማለት ነው። ሌላ ምን አለ? ሌላ ደግሞ ምንድነው ወርክሽቶች አሉ ማለት ነው። ወርክሽት አሉ ማለት ነው። ስለዚህ በእነዚህ መንገድ ራሳችሁን ምንድነው ትገመግማላችሁ። ያጠኑትን ነገር ይዤዋለሁ አልያዝኩትም፣ ገብቶኛል አልገባኝም የሚለውን ነገር ቼክ ታደርጋላችሁ ማለት ነው። ከዚህ በመቀጠል ምንድነው ራሳችሁን ከፈተናችሁ በኋላ ደግሞ ምንድነው ማረጋገጥ ያስፈልጋል። ደግሞ ሌላ ማረጋገጥ ከጓደኞቻችሁ ጋር ምን ታደርጋላችሁ? ፍሬንድስ አሉ። ከፍሬንዶቻችሁ ጋር ምንድነው አስክ መደራረጋለን። ጥያቄ መጠየቅ፣ ወርክሺት አብሮ መስራት በጣም ትልቅ ጠቀሜታ አለው ማለት ነው። በጣም ትልቅ ጠቀሜታ አለው። ይሄን ነገር አፕላይ ማድረግ አለባችሁ፣ እንዳትረሱት። ይህን ካደረጋችሁ በእርግጠኝነት በአጭር ጊዜ ጥሩ ውጤት ማምጣት ትችላላችሁ። የምታጠኑትን ነገር አንደርስታንድ አድርጋችሁ የመረዳት ክህሎታችሁም እንደሚጨምር እርግጠኛ ነኝ። እኔ 12ኛ ክፍልም ስፈተን ዩኒቨርሲቲም ሳለው ታች ግሬድም ሳለው የምጠቀመው ያጠናን ዘዴ ነው። ይህን ካደረጋችሁ ጥሩ ውጤት ማምጣት ትችላላችሁ። እኔም በነበረኝ ጊዜ ጥሩ ውጤት አምጥቼ ነው የተፈተንኩት ማለት ነው። መልካም ፈተና ለእናንተ ይሁን። ይህ ቪዲዮ ሼር ማድረጋችሁ እንዳትረሱ፣ ሳብስክራይብ አድርጋችሁ ቤተሰብ እንድትሆኑ ስንል እናሳስባለን። ከዛ ደግሞ የተሰማችሁትን እንዲሰራላችሁ የምትፈልጉትን ደግሞ በኮሜንት ስር ማስቀመጥ ትችላላችሁ።